እንደ ኢሮፓያን አቆጣጠር ሰኔ 2 1954 ዓ.ም ሊነጋጋ አካባቢ አልካትራዝ እስር ቤት በሳይረን ድምፅ ተናወጠች። ፖሊሶችና ጠባቂዎች ይሯሯጡ ጀመር። የእስረኞቹ ጩኸት ከአሳሽ ሄሊኮፕተሮች ድምፅ ጋር ተዳምቦ አልካትራዝ በአንድ እግሯ ቆመች። ታዲያ ምን ተፈጥሮ ይሆን? የማይደፈረውን እስር ቤት የደፈሩት። ጊዜው እንደ ኢሮፓያን አቆጣጠር 1950 ዓ.ም ነው። ፍራንክ ሞሪስ የተባለ ግለሰብ የአሜሪካኑ ዋሽንግተን ከተማ በወንጀልና በስርቆት ቁም ስቅሏን ያሳያት ጀመር። ሆኖም ግን ብዙ ዝርፊያዎች በከተማው ይፈጸሙ እንጂ እስከዛች አስገራሚ ቅጽበት ድረስ ግን ማንም ይህን ሰው ያወቀ የአሜሪካ ሰላይም ሆነ መርማሪ ፖሊስ አልነበረም። ሞሪስ ባለምጡቅ አእምሮና በጣም ብልህ የሚባል ልጅ እንደነበር አሳዳጊዎቹ ይናገራሉ። ታዲያ ግን ገና በ18 ዓመቱ ነበር የተደራጀ ስርቆትና የአደንዛዥ እጽ ዝውውር ላይ ሰተት ብሎ በመግባት ጭንቅላቱን ለስርቆትና ለዘረፋ መዋል የጀመረው። ታዲያ እንዲህ እያለ ራሱን ኃይለኛ ወንጀል ውስጥ ተዘፍቆ ያገኘው ሞሪስ የበሰበሰ ዝናብ አይፈራም በሚመስል መልኩ የተደራጀ ቡድን በማቋቋም የፍሎሪዳን ባንክ የመዝረፍ ሙከራ ሲያደርግ በቁጥጥር ስር በመዋል የወጣትነት እድሜውን በእስር እንዲያሳልፍ ይወሰንበታል። ታዲያ ይህ እብሪተኛ ሰው ከጥቂት ዓመታት በኋላ ከሉዚያን እስር ቤት በማምለጥ ከፖሊሶች ይሰወራል። ይህ ስርቆት ሱስ የሆነበት ሞሪስ አሁንም የለመደውን ዝርፊያና ስርቆት በሰፊው ተያያዘው። ሞሪስ የፖሊሶች ራስ ምታት ሆነ። በዛች ከተማ አንድ ዘረፋ ከተፈጸመ ወይ ሞሪስ አለያም የእርሱ ቡድን ነው። ብልሃትና ጥንቃቄ በተሞላበት መልኩ ከግለሰብ መኖሪያ ቤት እስከ ትላልቅ ባንኮች በሞሪስ ይደፈሩ ጀመር። ሆኖም ግን ከዛ በኋላ ኮቴው አይገኝም ነበር። ታዲያ አንዲት የቀን ጎደሎ ይህንን ሰው አሳልፋ ትሰጠዋለች። ሞሪስ እንደለመደው ሀገር ሰላም ብሎ በተጠናና በተቀላጠፈ መልኩ የተለመደ ዘረፋውን ለማድረግ የጆርጂያ ባንክ ላይ አይኑን ይጥላል። ታዲያ በቅዱ መሰረት እየተንቀሳቀሰ እንዳለ ፖሊሶች በቁጥጥር ስር ያውሉታል። ወትሮንም በጉጉት ይፈልጉት የነበረው ሰው እጅ ከፍንጅ በእጃቸው ይገባላቸዋል። ይህ ከአንዴም ሁለቴ ከእስር ቤት አምልጦ የመጥፋት ልምድ እንዳለው ያወቁት ፖሊሶች ይህንን ሰው ብዙዎች ወደማይደፍሩትና በጣም አስፈሪ በባህር ወደ ተከበበው አልካትራዝ እስር ቤት አስገብተው ለአንዴና ለመጨረሻ ጊዜ ለመወርወር ይወስናሉ። አልካትራዝ በአሜሪካዋ ሳን ፍራንሲስኮ ግዛት የሚገኝ በባህር የተከበበች ደሴት ላይ የተገነባ በጣም ጥብቅና አስፈሪ እስር ቤት ሲሆን ወደዚህ እስር ቤት እንዲገቡ የሚፈረድባቸው ጥፋተኞች በጣም ከባባድ ወንጀሎችን የፈጸሙ፣ በተደጋጋሚ ከሌላ እስር ቤት የማምለጥ ሙከራ ያደረጉ ሰዎች ሲሆኑ ጥቅጥቅ ባሉ ጠባብ ጨለማ ክፍሎችና በአደገኛ ጠባቂዎች ይታወቃሉ። ብቻ ምን አለፋችሁ ይህ እስር ቤት የተሰራው እስረኞች ተስፋ እንዲቆርጡና ባጠፉት ጥፋት በደንብ አድርገው ጸጸት እንዲሰማቸው ተደርጎ ነው የተገነባው። ታዲያ ከዚህ እስር ቤት አይደለም ማምለጥ ማሰብ ራሱ ትርፉ ሞት ነው። ሆኖም ያው እድላችን ሞክር ያሉ እስረኞች ግን ለ14 ጊዜ የማምለጥ ሙከራ ቢያደርጉ ሙከራ ብቻ ሆኖ ቀርቷል። ከሙከራም የተረፋቸው ነገር ቢኖር ስቃይና የጠባቂዎች እንግልት አሊያም ደግሞ ሞት ነው። እኔም ወደ ፍራንክ ሞሪስ ስመልሳችሁ የዚህ ሰው የመጨረሻ መጀመሪያ የሆነው ይኸው በህይወት መውጣት ወደማይታሰብበት አልካትራዝ እስር ቤት መግባት ነበር። እሱም ኤዜድ 14 የተባለ መለያ ቁጥር ተሰጥቶት የአልካትራዝ እስር ቤት ህይወት አሃዱ ብሎ ጀመረ። ታዲያ በዚህ እስር ህይወቱ ነበር ሁለት አደገኛ ወንድማማቾች ዊሊያም እና ክላረን ኢንጅል የተባሉ ቢጤዎቹን ያገኛቸው። እነዚህ ወንድማማቾች ልክ እንደ ሞሪስ ሁሉ ግና በልጅነታቸው ነበር የስርቆት አለምን በመቀላቀል እና የራሳቸውን የማፊያ ቡድን በማቋቋም የአትላንታን ፖሊስ ሲያስጨንቁ ይኖሩት። ታዲያ እነዚህ እስር ብርቅ ያልሆነባቸው ወንድማማቾች በተደጋጋሚ ተይዘው የማምለጥ ሙከራ ሲያደርጉ ፖሊስ ከነሱ ጋር ሌባና ፖሊስ መጫወት ስልችት ቢለው ዳግመኛ የማምለጥ ሀሳብ እንዳይኖራቸው ብሎ ለአንዴና ለመጨረሻ ጊዜ አልካትራዝ እስር ቤት አስገብቶ የወረወራቸው። ታዲያ በዚህ ሰዓት ነው አዲሱ እንግዳቸውን ሞሪስን የተዋወቁት። ኮከባቸው የገጠመው
ሆኖም ግን የነዚህ ሶስት ሰዎች ጥምረት ካልካትራዝ እስር ቤት አልፎ የአሜሪካን የደህንነት ኃይልና ኤፍቢአይን እንደሚፈታተን ግን የጠረጠረ አንድ ማካል አልነበረ። ጓደኝነታቸውና ወዳጅነታቸው ቀጠለ። ወትሮንም መላስ ይፈልጉ የነበሩት ሁለቱ ልህኛ ወንድማማቾች አንዱነኛ ብለ ሰው እንደተዋወቁ ሳይገባቸው አልቀረም። ለሞሪስና ወንድማማቾቹ አስቀያሚ የእስር ሳምንታትና ወራታት በአስፈሪ በአልካትራዝ የግንባጥሮች ውስጥ አለፉ። ይህም ስልችት ያላቸው ይመስላል። እንደ ኢሮፓያን አቆጣጠር ሰኔ 2 1954 ዓ.ም ሊነጋጋ አካባቢ አልካትራዝ እስር ቤት በሳይረን ድምፅ ተናወጠች። ፖሊሶችና ጠባቂዎች ይሮሩ ጀመር። የእስረኞቹ ጩኸት ከአሳሽ ሄሊኮፕተሮች ድምፅ ጋር ተዳምሮ አልካትራዝ በአንድ እግሯ ቆመች። ታዲያ ለዚህ ሁሉ ክስተት መነሻ የሆነችው ከነ ሞሪስ የመኝታ ክፍል ሆኖ ጠባቂው ያሰማው የፊሽካ ሩምታ ነበር። ታዲያ ምን አጋጥሞት ይሆን? የእለቱ ተረኛ ጠባቂ የነበረው ሰው እየተዟዟረ ክፍሎችን እየቃኘ ነበር። ታዲያ ልክ የነ ሞሪስ ክፍል ጋር ሲደርስ ሞሪስን እንዲነሳ ይቀሰቅሰው ጀመር። ሆኖም ግን አጅሬ ሞሪስ ከተኛበት ሊነሳ አልቻለም ነበር። ያን ጊዜ ነው እንግዲህ ጠባቂው ክፍሉን ከፍቶ በሚገባበት ወቅት የሞሪስንና የጓደኞቹ አልጋ ላይ ተኝተውት እነ ሞሪስ ሳይሆኑ በእነ ሞሪስ የተሰራው የውሸት አርቲፊሻል ጭንቅላት ነበር። ያን ጊዜ ነው እንግዲህ ጠባቂው የአደጋ ጊዜ ፊሽካውን በድንጋጤ ያጮኸው። በሰዓቱ ሞሪስና ሁለቱ ወንድማማቾች በክፍሉ ውስጥ አልነበሩም። ይልቁንስ አልጋ ላይ ያሉ እንዲመስሉ የጎዘጎዙት ጨርቅና አርቲፊሻል ጭንቅላት ብቻ ነበር በክፍል ውስጥ የነበረው። ከዚህ በኋላ ነው እንግዲህ አልካትራዝ የተቀወጠችው። ብዙዎች የማይደፍሩትና እንኳን ለማምለጥ ይቅርና ለማሰብ እንኳን የሚከብደው በውሃ የተከበበውን አስፈሪ አልካትራዝ እስር ቤትን እነዚህ ደፋር እስረኞች በሞሪስ በታቀደ ስትራቴጂና በነ ክላረን ጥንካሬ የማይደፈረውንና ማንም አርጎት የማያውቀውን እነ ሞሪስ ግን አደረጉት። ሄሊኮፕተሮች ባህሩን ዙሪያ ቁልቁል እያዩ ይዞሩ ጀመር። እነ ሞሪስን የበላ ጅብ ግን አልጮኸ። ታዲያ ትልቁ ጥያቄ የሚሆነው ይህንን ፊልም የሚመስል እውነት እንዴት ሊያደርጉት ቻሉ? ከዛ በባህር ከተከበበ እስር ቤት እንዴት ሊያመልጡ ቻሉ? መጨረሻቸውስ ምን ይሆን የሚለው ነው። የመጀመሪያው የሐሳብ አመንጪ ሞሪስ ሲሆን እቅዱን አንድ በአንድ አስረዳቸው። ወንድማማቾቹም ሐሳቡን ወደዱት። እያንዳንዱ ለእቅዳቸው የሚሆናቸውን ግብአቶች ከግቢ ውስጥ ከሚገኙ የእስረኞች ምግብ ቤትና የተለያዩ ቦታዎች ቀስ በቀስ አሰባሰቡ። ከዛም ክፍል ውስጥ ከምትገኝ የእጅ መታጠቢያ ፍሳሽ ማስወገጃ ቀዳዳ ውስጥ በያዟቸው ሽኮች ቁፋራቸውን ተያያዙት። ቁፋራቸውና መውጫ ቀዳዳቸውን ለማመን በሚያዳግት መልኩ አመቺ ሰዓትን በመጠበቅ በሚፈልጉት መልኩ ለቀናት ጥንቃቄና ሚስጥራዊ በሆነ መልኩ አከናወኑት። ታዲያ ግን ትልቁ ጥያቄ የሆነባቸው ከግቢ ከወጡ በኋላ ያለውን ትልቅ ባህር እንዴት በተገቢው ሰዓት መሻገር እንደሚችሉ ነበር። ሆኖም ግን ብልሁ ሞሪስ ለዚህም የሚሆን መፍትሄ አላጣም ነበር። ታዲያ ለዚህም መፍትሄ ይሆናል ያሉት አንድ መንሳፈፊያ ሆኖ የሚያገለግላቸው ነገር ከግቢው ከመውጣታቸው በፊት ማዘጋጀት ነበር። በዚህ መሰረት ግቢ ውስጥ ከሚገኘው እስረኞች የሚሰሩበት ፋብሪካ ውስጥ የሚገኙትን የዝናብ ልብሶች አንድ በአንድ እያደረጉ ቀስ በቀስ በመውሰድ የታዘዙ አስመስለው እዛ ፋብሪካ ውስጥ በጥንቃቄ እነዚህን የዝናብ ልብሶች ሰፏቸው። ሲጨርሱም ደብቀው ወደ ክፍሏቸው ይዘዋቸው አቀኑ። አሁን የቀራቸው በየክፍሉ በር ላይ የተዘዋወሩ የሚጠብቋቸውን ተረኛ ጠባቂዎች እንዴት እንደሚያዘናጓቸው ማሰብ ብቻ ነው። ታዲያ ይህን ጊዜ ነው የግዴታ በአልጋው ላይ የተኛ ሰው እንዳለ ማስመሰል ግድ እንደሆነ የገባቸው። በዚህ መሰረት ቀጣዩን ቀን ሰው ሰራሽ ጭንቅላት ለማዘጋጀት ወሰኑ። ስራቸውንም ጀመሩ። በምስሉ ላይ የምትመለከቱትን የሰው ራስ ቅል አዘጋጁ። እነዚህ ሁሉ አዘጋጅተው ከጨረሱ በኋላ አሁን የቀራቸው ወሳኙና ከዚህ ግቢ ለቀው የሚወጡበት አመቺ ሰዓት መወሰን ብቻ ነው። በዚህም መሰረት በቀጣይ ቀን ልክ የእስረኞች ቆጠራ እንዳለቀ ከሌሊቱ 6 ሰዓት ላይ ከክፍላቸው ለመውጣት ተስማምተው ወሰኑ።
ይህን ያደረጉት ከቁጠራ በኋላ የእስር ቤቱ መብራት ስለሚጠፋና ለመውጣት ምቹ ሰዓት ስለነበር ነው። ታዲያ አይደረሰይለ ያቺ ሰዓት ደረሰች። ለውራትና ሳምንታት ባቀዱትን ፕላን መሰረት የሰሯቸውን የማኛ ልብስና እንደ ጀልባ የሚገለገሉበትን የዝናብ ልብሶች ሸክፈው አልጋቸው ላይ እነዛን አርቲፊሻል የሰው ጭንቅላቶች አጋድመው ባዘጋጁት መውጫ ቀዳዳ በዝግታ ከክፍላቸው ለአንዴና ለመጨረሻ ጊዜ ወጡ። በእስር ቤቱ ጣራ ላይ በሚገኘው የንፋስ ማስከቢያና ማስወጫ ቱቦ ውስጥ የመውጣት ሂደቱ በሚገባ በሰላም ተጠናቀቀ። አሁን የቀራቸው የግቢውን አጥር ማለፍ ብቻ ነበር። ይህንንም በጥንቃቄ አከናወኑ። ይህ ሁሉ ሲሆን ግን አንድም የጠረጠረ የእስር ቤት ጠባቂ አልነበረም። ይህ ግቢ ባሰቡት መልኩ በሰላም ተገላገሉት። አሁን የመጨረሻው ምዕራፍ የሆነውን ባህሩን ማቋረጥ ብቻ ነው የቀራቸው። ለሱም እንዲሆን ብለው ባዘጋጁት በዝናብ ልብስ የተሰፋው ጀልባ በትንፋሻቸው በመንፋት የባህር ላይ ጉዟቸውን በዛ ድቅድቅ ባለ ጨለማ ጀመሩት። ከዚህ በህይወት መውጣት በዘበት ከተባለበት እስር ቤት ውስጥ ለአንዴና ለመጨረሻ ጊዜ ያመለጡ። የሚያስገርመው ነገር ግን እነ ሞሪስ ከእስር ቤት ከወጡ በኋላ ለ50 ዓመት የት እንደገቡ አለመታወቁና ዳግም አለመገኘታቸው ነው። የአሜሪካ የደህንነት ቢሮዎች ሆኑ ኤፍቢአይ ለ17 ዓመት ፍለጋ ቢያደርግም የት እንደደረሱ ሊያውቅ አልቻለም ነበር። በዚህ ምክንያት በባህር ላይ ሰምጠው እንደሞቱ ድምዳሜ ላይ ቢደረስም ግን አንዳንድ መረጃዎችና እነ ሞሪስ በሰላም ከባህሩ ጫፍ ላይ እንደደረሱ ያመለክታል። ምክንያቱም በባህሩ ዳርቻ የሶስቱም የእግር ኮቴ እንደተገኘና ከደሴቲቱ አቅራቢያ የሚገኝ አንድ አነስተኛ ሱፐርማርኬት ባለቤት የሆነ ሰው የዛን እለት ሌሊት 3 ቸኮሌት እንደተሰረቀበት ለፖሊስ ተናግሮ ነበር። ታዲያ ይህ ብቻ በህይወት ከባህሩ ላይ መውጣታቸውን የሚያሳይ በቂ ማስረጃ ነበር። ታዲያ ከ50 ዓመት ቆይታ በኋላ ለሳን ፍራንሲስኮ ፖሊስ አንድ አስገራሚ ደብዳቤ ደረሰው። ደብዳቤው የተላከው ከዊሊያም እንደሆነ ታወቀ። ደብዳቤውም ይዘት እንዲህ ይል ነበር። እሱ ወንድሙ ክላረን እና ሞሪስ ካልካትራዝ እስር ቤት በሰላም እንዳመለጡና ከቅርብ ዓመታት በፊት የወንድሙ ክላረን እና የሞሪስ ህይወት እንዳለፈ በመግለጽ አሁን ላይ እርሱ 83 ዓመት እንደሆነውና የካንሰር ታማሚ እንደሆነ ይቅርታ ካደረጉለት እጁን እንደሚሰጥ ያብራራል። የሞሪስ እና የወንድማማቾቹ እጅግ አስገራሚ እውነተኛ ታሪክ ለብዙ ፊልሞችና መጽሐፎች መነሻ ታሪክ ሲሆን አልካትራዝ የተባለ ራሱን የቻለ ፊልምም ተሰርቶበታል። ሌላው የሚያስገርመው ነገር ደግሞ እነ ሞሪስ ለማምለጥ የተጠቀሙባቸው እያንዳንዱ መሳሪያ ለታሪክ በአልካትራዝ እስር ቤት ሙዚየም ውስጥ በክብር ተቀምጠዋል።